ሰላም ጠናስጥልኝ ወደ ቻናሌ ተከታታዮች እንዴት ናችሁ ሰላም ናችሁ እግዚአብሔር ይመስገን በጣም ደህና ነ ዛሬ ደግሞ እንደዚህ ቆንጆ የሆነ ጭ ንሰራለን ለእንግዳ ማስተናገጃ ለወለደሰውእንተለየ ለቁርስ መጨመ እንደዚ ይሆናልና ነው ነ የምንሰራው እን ደግአቅርቢለናወዱላሁብስባለእ መጣችሁ እያልኩኝ መጣእላጣሁ ሰብስክራይብ ካላረጋችሁ ሰብስክራይብ በማድረግ ቤተሰብ እንሁን አዳዲስ ስራዎች ሲሰራ ወደ እናንተ የሚደርስ ይሆናል ሌሎቻችሁም ድጋፋችሁ አይለይኝ አሁን ወደ ስራው ስንገባ እዚህ የተወሰነ ቅቤ አምጥቻለሁ ቅቤውን ቀለጥ ነው የምናደርገው ብዙ እንትናንለው ሙቀቱ ብቻ ሲግል ልንቃችን የእሱ ሙቀት ራሱ ካቀለጠው ቂቤው ቃናውን እንዳይጠፋብን ተወሰነ ብቻ እናጋልጠዋለን ያው እንደዚህ ሞቅ ሲልልን አሁን አውጣውና እንዲሁ በግለቱ እንዲቀጥ አርገ ነው ሌላውን ስራ ደግሞ እንሰራለን ይው አሁን እቸዋለው እዚህ ጋር ደግሞ የተወሰነ የበሱ እሱን እንነፈዋለን ከዚህ በፊት ነፍቸዋለው ግን ለእናንተ ያው እንደዚህ አድርገን ብንሰራው ለማለት ነው የነፋውት እንጂ የተነፍቶ ቁጭ ያለ ነው የበሱ ህሉ ያሁን የሚበቃኝን ያክል ነው በሱ ህል እዚህ ጋር የምጠቀመው አንዳንዴ እንደዚህ እንግዳ ለማስተናገድ በጣም ቆንጆ ነው ያው እንደዚህ አድርጌዋለሁ። አሁን እዚ ጋር ደግሞ የተወሰነ በርበሬ ሚጥሚጣ እንዲሁም ደግሞ ኮረሪማ አለኝ ሚጥሚጣ የተወሰነ በትንሿ ማንኪያ እንደዚህ እያደረግኩኝ እንዳይበዛብንም እያየን ኮረሪማም እንደዛው እንዲሁም ደግሞ ጨው አንድ ማንኪያ እንደዚህ እንጨምርበታለን ሲፈጭ ያው በሶ ሁሉ ኮረሪማ አለው ግን እዚህ ጋር ደግሞ ያው ትንሽ እንዲሰማ ስለሚያስፈልግ ለበሶ ለዛ ነው የጨመርኩበት አንድ ላይ እንደዚህ ልውስ እናደርገዋለን አሁን ቅቤውን እየጨመርን በደንብ አርገን በእጃችን ነው የምናሸው እጥቤን የመጣሁት ስለዚህ በደንብ አርገን እናሸዋለን ውስጥ ድረስ በደንብ እንዲገባለት ማለት ነው ያው እየጨመርን እየጨመርን በደንብ አርገን እናሸዋለን ያው ሲበቃው እጃችን ላይ ራሱ ያስታውቀናል ቅቤ ሲበቃው ማለት ነው በእጃችሁ ብታሹት በጣም ቆንጆ ነው በእጅ ሲታሽ በደንብ አርጎ ውስጡ ድረስ ግብት ስለሚልለት ጣሙ በኋላ ላይ ቆንጆ ይሆንልናል ይሄው እንደዚህ አርጌ በደንብ አርጌ እያሸሁት ነው ይሄው እንደዚህ ቆንጆ ሆኖልናል አሁን የምንጠፈጠፈበት እዚህ ጋር እቃ አምጥቻለሁ እሱ ላይ አድርገን በደንብ አድርገን እናስተካክለዋለን ይኸው እንደዚህ እያደረግን እያስተካከልን እኩል እንዲሆንልንም መልክ መልክ እንደዚህ እያስያዝን እንጠፈጥፈዋለን ይኸው እንደዚህ ቆንጆ አድርጌኔ አስተካክየው ተመልሻለው አሁን በሹካ ቅርጽ እናወጣለታለን ያው መልክ እንዲኖረው በሹካ እንደዚህ ቅርጽ በምትፈልጉት በማንኪያም ይቻላል እንዲህ በቢላም በምትፈልጉት ነገር ቅርጽ ብታወጡበት ትችላላችሁ ያለው እንደዚህ አሁን ደግሞ በቢላ እዚሁ ጋር ቆራርጠውና ነው ፍሪጅ ውስጥ የምንከተው ለበኋላ ለማንሳት አመች እንዲሆንን ማለት ነው በቢላ ምን እንደዚህ ዝንሰራ አንዳንድ ጊዜ ያው ለብዙ ነገር ነው የሚሆነን ለቡና ቁርስ ይሆነናል ለብዙ ነገር ለማስተናገድ እንግዳ እንዲ ራሱ አንዳንድ ጊዜ ለሻይ ቁርስ ይሆነናል እና በጣም ቆንጆ ነው ይሆን እንደዚህ ሆኗል አሁን ፍሪጅ ውስጥ ከቸው ደግሞ እመለሳለ ይው ይኸው እንደዚህ ፍሪጅ ውስጥ ተመልሻለው ይኸው ድርቅ ብሎ ቆንጆ ሆኖልናል። እኔ አንድ አርባ ደቂቃ ያክል ነው ፍሪጅ ውስጥ ያደረግኩት በሱ ሰዓት ውስጥ ይኸው እንደዚህ ቆንጆ ሆኖ ደርቆልናል በጣም ቆንጆ ነው የሆነውና ይሄው የሚያምር ቆንጆ ጭኮ ሰርተናል እዚህ ጋር ደግሞ ይሄው በቀይጆ ተመልሻለሁ እንደዚህ ያደርጋችሁ ብታቀርቡት ለማለት ነው በቀይጆ የመጣሁት የተለያዩ ነገሮች ዳቦ ቆሎን ባለፈው የሰራሁት እንዲ ብዬ በነገርኳችሁ ምስ የሰራሁት ዳቦ ቆሎ ነው በጣም ቆንጆ ነው እና እንደዚህ አድርጋችሁ ተጠቀሙ ሰርታችሁ እስካሁን ከኔ ጋራ ስለነበራችሁ እጅግ አርጌ ከልቤ ነው ማመሰግነው እግዚአብሔር ይስጥልኝ እግዚአብሔር ያክብርልኝ በሚቀጥለው ደግሞ በሌላ ስራ እንገናኛለን እንግዲህ ጭኮ ሰርታችሁ ተመገቡላለው በሚቀጥለው እንገናኛለን ሰላም ሆኖልኝ ቻው